የፖለቲካ አጨጫጫውን በብልጽግና የተበላው የወያኔ ጁንታ ቡድን ሽንፈቱን መቀበል ከብዶት የተሸነፈው በውጭ ወራሪ ኃይል የሚል ስላቅና ለክሱን ማሰማ ከጀመሩ ሰናባብተዋል። በውሸት የተካኑት ጁንታዎች መላውን የኢትዮጵያ ህዝብ ላለፉት 27 ዓመታት አምባገነናዊና ያፈና ስርዓት ስር ቀፍድደው ሀገሪቱን ሲዘርፉና ሲገድሉ ከርመው በህዝባዊ አመስ ከስልጣናቸው ሲወገዱ እነሱ ከፋፍለው በመግዛት ህዝቡን ከህዝብ ያባሉ የሴራ ፖለቲካ እየቀመሩ 50 አመት ለመንገስ 5 የምርጫ ሂደቶችን አጭበርብረው በኃይል ማስተዳደራቸውን ዘንግተው በለውጥ ናፋቂ የኢትዮጵያ ህዝብ ትግል ተዋርደው ሽንፈትን ሲከናነቡ ያለ መንግስታት ሀገራት ደጃፍና አስፋልት ላይ በመንከባለ ምዕራባውያን የኢትዮጵያ መንግስት እንዲያስፈራሩ ላቸው ሲማጸኑ ማየት ትቢታቸው ባዶ ጉራ ብቻ እንደነበር ማወቅ ስለና የወያኔ ጁንታ ከሌለ ኢትዮጵያ ትበተናለች ትፈርሳለች ሲሉ ከርመው እነሱ ፈራርሰው አረፉት። ሐሳባቸው ሳይሆን ሐሳባችን እቅዳቸው ሳይሆን እቅዳችን ሰምሮ ብዙ የህይወትና የነብረን መስዋዕትነትን የጠየቀው የለውጥ ትግላችን አብቆ ህዝባችንን ለፍሬ ጁንታውን ለድርቀት ኢትዮጵያ ወደ ብልጽግና እንድትጓዝ በር የከፈተ ነው። ህዝባችን በትግል ባገኘው ለውጥ ኢትዮጵያ በውስጧ ጭቃ በያዘቻቸው የተፈጥሮ ሀብቶች እንዲጠቀም እጅግ በርካታ ተግባራት እየተከናወኑ መሆኑ ይታወቃል። ከነዚህም ክንውኖች መካከል የተፈጥሮ ሀብቶቻችን ያሉበትን ቦታዎች በጥናት መለየት፣ አልሚዎቹ ወደ አካባቢ በማምጣት ማህበረሰቡ በተለያየ መንገድ እንዲጠቀም ማድረግ ነው። በዚህም ቅም መሰረት በርካታ ፕሮጀክቶች ወደ ስራ መግባታቸው የሚታወቅ ነው። ወንጪ፣ ጉርጉራ፣ ኩሻ፣ ያዋሽ ፏፏቴና የበሰቃ ሀይቆች ጥቂቶቹ ናቸው። ያለውን ሀብት የሚያውቅ በአግባቡም የተጠቀመ ህዝብ ከመበልጸግ ውጪ ሌላ አማራጭ የለውምና የኢትዮጵያ መጪው ጊዜ ብሩህ መሆኑን የተመለከትንበት ነውና በያዝነው የልማት መንገድ ዘመኑ ከሚጠይቀው የአእምሮ ብስለት ጋር ራሳችንን አዋደን ከከፋፋዮቻችንና ውድቀቶቻችንን ከሚፈልጉ ሁሉ ከሚያስቀምጡት ወጥመድ ራሳችንን ጠብቀን አንድነታችንን አጽንተን ለኢትዮጵያ ንጋት ለኢትዮጵያ ብልጽግና በጋራ የምንሰለፍበት ጊዜ ነው።